መንፈስ ቅዱስ አሃዱ አምላክ አሜን። መራይ በረሃን ረድኤት የበዛ ወደ ግብጽ ስትሄድ ድንግል ልጇን ይዛ አብረ የተናዳ መላከ ነውል የእግዚአብሔር አገልጋይ ቅዱስ ዑራኤል ረድኤት
ሌሊት የበዛ ወደ ግብጽ ስትሄድ ድንግል ልጇን ይዛ አብረ የተራዳ መላከ ልዑል የእግዚአብሔር አገልጋይ ቅዱስ ራኤል ከምስራቅ ሲመጡ ኮንኮኔ መራ አምሃ እንዲሰጡ ሕይወቴን አቅናል ከኃጢአት አውጣና በብርሃን ምራይ በጽድቅ ስምን ልጠራ ጽዋን ቦና ያጠጣል እዝራ ጥበብ መንፈሳዊ በውስጤ እንዲዘራ ብርሃናዊው መላክ ልቦናዬን አብራ የረጋ ምስጢር በገጸ ሰማይ ላይ የፊደላት ቁጥር ማስዋላም ይቼ በፍቅር እንደሞላ ምልጃ ኃይል በብርሃን ጽዋ ተቀብለ ረሽተ ዓለምን ይቀድስ ለምስጋና አንቃይ በንግና በሰል
ከእግዚአብሔር ተልኮ የመጣ የእውቀት ጽዋ ያጠጣ ነፍሴን በጽድቅ የሚመራው የሚያረጋጋኝ ዑራኤል ነው። ነፍሴን በጽድቅ የሚመራው የሚያረጋጋኝ ዑራኤል ነው። ሰብከ ለውና ዑራኤል የሰ
Ura il deresa me ta redati, ura il deresa me ta redati, ya se kutesaka deresa sleti.
ረዳቴ ኡራኤል ደረሰ መጣ ረዳቴ ያሰብኩ ተሳካ ደረሰ ስለቴ ያሰብኩ ተሳካ ደረሰ ስለቴ ደረሰ ስለቴ ደረሰ ስለቴ ያሰብኩ ተሳካ ደረሰ ስለቴ Amen.
መስክራለ ቅዱስ ቅዱስ ይላል እሳንህ
በከበረው ሰማይ ተሾመህ በከበረው ሰማይ ተሾመህ Será que la inteligencia que su fanu quebrine querale bezemenu quebrine querale bezemenu Ullo me dane ni vesu zed Ullo me dane ni vesu zed Que se mai metta ለሚያምኑ በደራሽ አማላጂ ለሚያምኑ በደራሽ አማላጂ ወንዶመ ዳነ ኒወሱዘ ወንዶመ ዳነ ኒወሱዘ ከሰማይ መጣውራይነ ይከታመን ጋኒ ተበቀ የዛብየ እግዚአብሔር ከበረ በሰብል የውራይላምላክ ከፍ በል የውራይላምላክ ከፍ በል ሁሉ መዳን ይወሱዘ ሁሉ መዳን ይወሱዘ ከሰማይ